سيف بيبي ستمن سؤال زبيبة يا ينبر فيديو شو كرجو تشكا يتسرى ولجي عونيتي مدفو اللمت زبيب ሳይሁን ብዬ ማትቻለሁ ከቦያለ ከሱባለ ከትየለለ ደህና ነህ ወይ? ስሙ ማን ነው? ደህና ነህ ወይ? እንኳን አደረሳችሁ በሰሜን በደቡብ በምስራቅ በምዕራብ ቀጣይ ጥያቄ ያላችሁ 2013 ልጆች እንኳን ለአዲስ ዓመት ሰላም ደረሳችሁ። ራሳይፍዬ ብዙ ነገር የታዘብክ ይመስለኛል። ኢቭን ኤን ኢንተርቪው ያደረገን ራሱ ሳታጤን ሳትማር ትጋብዘይ አያሳፍሩ ታታሰው ጃፍ ውስጥ ነው ስለማልታጠብ እኔ እንደውኔ ታው አሁን ውሃ ካለ በደንብ ከወረደ ተስፋ እናርጋለን በእርግጠኝነት የምትፈሩት ነገር ለኔ ስለነገይስ ምናምን የሚል ሰው አለ በዚህ ዘመን እና ምን ለለ ነው በዚያ ጋጣሚ ሰይፍዬ ሾፒንግ እንውጣና ግዛልኝ መኪና ላይክ subscribe like subscribe like subscribe like subscribe like subscribe like subscribe